የተከበራችሁ የቻናሌ ተከታታዮች እንደምታስቡ በዚህ አጭር ቪዲዮ የሚያሳያችሁ የተለያዩ የግሩፖችን እንዲሁም ቻናሎችን ልትቀላቀሉ ስትፈልጉ ሜምበሮች ሞልተዋል የተባላችሁ ከተቸገራችሁ ለመቀላቀል እጅግ በጣም አጭር መንገድ ላሳያችሁ። እናንተ ሳትደክሙ ጊዜያችሁን የሚቆጥብላችሁ ምርጥ አፕሊኬሽን ያሳያችኋለሁ። አፕሊኬሽኑ ይህ ነው። ይህን አፕሊኬሽን እንከፍተዋለን። አፕሊኬሽኑ ስንከፍተው ማስታወቂያ ያመጣል። ይህንን ክሎዝ የሚለውን በተን እንጫናለን። ከዚያ በፊት ግን ለዚህ ምርጥና አስተማሪ ቻናል አዲስ የሆናችሁ በየወቅቱ የምንለቃቸው እንደዚህ አይነት ጠቃሚና አስተማሪ ቪዲዮዎች ቶሎ እንዲደርሳችሁ ከፈለጋችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። አሁን ወደ ጉዳያችን እንመለሳለን። አክሰሲቢሊቲ ሰርቪሱን ኦኬ እንልና እንስማማለን። እንደምትመለከቱት ወደዚህ ሪዳይሬክት አድርጎናል። አክሰሲቢሊቲ ሴቲንግ ላይ ያስገባል። ኢንስቶል ሰርቪስ የሚለው ላይ ክሊክ በማድረግ አውቶ ክሊከር የሚለውን ክሊክ በማድረግ እቺ ኦፍ ነች እንደምትመለከቱት ይሄንን ኦን እናደርጋለን። ከዚያም እንመለሳለን። ለምሳሌ ይሄንን የቴሌግራም ቻናል መቀላቀል ፈልጌያለሁ። 200,000 አባሎች አሉት እንደምትመለከቱት ከላይ 8546 ሰዎች ደግሞ አሁን ኦንላይን የሚገኙ ናቸው እና 200,000 ሰዎችን ብቻ ሳይሆን የሚፈልገው የቻናል ሞልቷል፣ አባሎች ሞልቷል። ከታች ጆይን የሚለውን ቁልፍ ክሊክ ሳደርገው እንደምትመለከቱት ሶሪ ዚስ ግሩፕ ኢዝ ፉል የሚለው ተደግመዋለሁ። እንደምትመለከቱት አሁን ሶሪ ዚስ ግሩፕ ኢዝ ፉል የሚለው በተደጋጋሚ እንድትሞክሩት ይሄ ግሩፕ ሞልቷል የሚል መልስ ነው የምታገኙት። ነገር ግን አንድ ሰው በሆነ ሰከንድ ውስጥ ከቻናሉ ሲወጣ እናንተም እንዲያስገባችሁ እንዲቀበላችሁ እቺን አፕሊኬሽን እንደምትመለከቱት ክሊክ እናደርግና ስታርት ሰርቪስ የሚለውን ከታች ክሊክ እናደርጋለን። እንደምትመለከቱት ቻናሉ ላይ መልሰን እንገባለን። ነገር ግን ይሄንን አሁን በቴሌግራም በዚህ ቴሌግራም ቻናል እንደምሳሌ ለእናንተ ለማሳየት ያክል እየተጠቀምኩ ነው። የትኛውም ቻናል የትኛውም ግሩፕ ላይ ልትቀላቀሉ ስትፈልጉ ሜምበሮች አባሎች ሞልተዋል፣ መቀበል አይችልም ከዚህ በላይ ግሩፓችን ወይም ቻናላችን የሚል መልስ ካገኛችሁ ይህንን አፕሊኬሽን በቀላሉ መጠቀም ትችላላችሁ። እንደምትመለከቱት እዚህ ጋር ይቺን በተን ሳብ እናደርጋታለን ቀስ አድርገን ወደታች። ከዚያም ጆይን የሚለው ጽሑፍ ላይ እናስቀምጣታለን። ከላይ የፕሌይ ምልክቷን ማጫወቻዋን ክሊክ እናደርጋታለን አንድ ጊዜ። እንደምትመለከቱት ራሷ አሁን ጆይን ለማድረግ ራሱ እየሞከረላችሁ ነው አፕሊኬሽን። እናንተ በጣታችሁ 30 ጊዜ በመንካት ከምትደክሙ ጊዜያችሁን ይቆጥብላችኋል። የምትጠቀሙበት ዲቫይስ ስልክ፣ ሞባይል ወይም ኮምፒውተር ብላችሁ ታስቀምጡታላችሁ። አንድ ሰው ከዚያ ቻናል ወይም ከዚያ ግሩፕ ላይ በሆነ ቅጽበት ዚግ አድርጎ ሲወጣ እናንተ መግባት ትችላላችሁ። እናንተም ያስገባችኋል ማለት ነው። አሁን እንዴት እንደሚያስገባ እናያለን። እሺ አፕሊኬሽኑ አሁን እየሞከረልን ነው። እስካሁን አንድ ሰው ስላልወጣ ነው። ከ200,000 ሰዎች አንድ ሰው በሆነ ቅጽበት በሆነ ሰከንድ ሲወጣ ወዲያውኑ እኛን ጆይን ያደርገናል ማለት ነው። እንደምትመለከቱት አፕሊኬሽኑ አሁን በቀጥታ አንድ ሰው ከሜምበሮች ውስጥ አንድ ሰው ሲወጣ ወዲያውኑ ይሄ አፕሊኬሽን እኛን አስገብቶናል። ይሄንን የቴሌግራም ቻናል በቀጥታ ተቀላቅለናል ማለት ነው። ይሄንን አፕሊኬሽን ከፈለጋችሁ በቀላሉ ጉግል ፕሌይ ስቶራችሁ ላይ በመግባት አውቶ ክሊከር አፕሊኬሽን ብላችሁ ኢንስታል ማድረግ ትችላላችሁ። ቪዲዮ ከተመቻችሁ ላይክ ግጩት፣ እንዲሁም ሌሎችን ያስተምራል ይጠቅማል ብላችሁ የምታስቡ ከሆነ ሼር አድርጉት። በዚህ ምርጥና አስተማሪ ቻናል አዲስ የሆናችሁም ቻናሉን ሰብስክራይብ በማድረግ ቤተሰብ ሁኑ።